ሻሎም ለፕሮፌቲክ ስኩል የተመዘገባችሁ ወንድሞች በሙሉ እና እህቶች በሙሉ ፕሮፌቲክ ስኩል ለሐሴ 10 እና 11 እንደሚጀምር ይታወቃል። ፕሮፌቲክ ስኩል የሚካሄድበት ስፍራ እዚህ አዲስ አበባ ሲሆን ጧት 2 ሰዓት ተኩል ሲሆን በሄቨን ኤምባሲ ቤተክርስቲያን ቅጥር ግቢ ውስጥ መገኘት ግዴታ ይሆናል። የተዘጋጁ ባሶች አሉ። የተዘጋጁት ባሶች እርሶንና ፕሮግራሙ ላይ የሚገለገሉ ሰዎችን በሙሉ ወደ ተዘጋጀው አዳራሽ የሚወስድ ይሆናል። በዚህ ፕሮግራም ላይ በቀን 3 ጊዜ ነው ፕሮግራሙ የሚደረገው። በተለይ ሰዓት ማለት ነው የምሳ አረፍት አለ። የምሳ ወጫችሁን ምችሉ ተራሳችሁ ትሆናላችሁ ማለት ነው። ራት ሰዓት ላይ 22 ድረስ ምሽት 1 ሰዓት ሲሆን ወደ ተዘጋጀላችሁ ማረፊያም ሆነ ወደ ቤታችሁ የምትሄዱ ሰዎች በሙሉ ምሽት 1 ሰዓት የሚመልሷችሁ ደግሞ ወደ 22 ምዙራችሁ ባሶች አሉ ማለት ነው። ይሄንን ላችሁ ፈልጋለሁ። እግዚአብሔር ዘመናችሁን ይባርክ። ሶ ይሄንን የተመዘገባችሁ በሙሉ ጧት 2 ሰዓት ተኩል ሄቨን ኤምባሲ ቅጥር ግቢ ውስጥ መገኘት ግዴታችሁ ይሆናል። የተዘጋጁ ባሶች አሉ። ባሶቹ ወደሚወስዱ ስፍራ በሙሉ ለመሄድ ተዘጋጅታችሁ ትመጣላችሁ ማለት ነው። እግዚአብሔር ዘመናችሁን ይባርክ። ያለን ቦታ ጥቂት ቦታ ክፍት ቦታ ስላለ ደግሞ እስከዛው ድረስ ለመዝገብ የምትፈልጉ ሰዎች ከአሁን ሰዓት ጀምሮ መደወል ትችላላችሁ። ደውላችሁ የተመዘገባችሁ ሰዎች የተመዘገባችሁበትን ደረሰኝ መያዝ ግዴታችሁ ይሆናል። ደረሰኝ መያዝ ተማሪ ፕሮግራሙ ላይ የማይስተናገድ ይሆናል። ተባረኩ። ሻሎም።